በስማብ ወወልድ ወመንፈስ ቅዱስ አህዶ አምላክ አሜን ታምረ ቅድስ ታርሴማ ክፍል ስድስት የብፅት ቅድስ ታርሴማ ታምር ይህ ነው ጸልወቷና በረከቷ ከሁላችን ሕዝበ ክርስቲያን ጋር ለዘላለሙ ይኑር አሜን በሮምያ አገር ሥራው መልካም ሃይማኖቱ የቀና የብፅት ቅድስ ታርሴማ ደብር መምህር የሆነ አንድ መነኩሴ ነበር በጾምና በጸሎት በስግደት የሚኖር ነበር ከአፉ የብፅሕ ቅድስ ታርሴማን የገሏን መታሰቢያና የቸርነቷን ዜና አያቋርጥም ነበር በየጊዜው የገዳሟንና የመነኮሳቱን ሥርዓት ከፍ ከፍ ማድረግ ይወድ ነበር የልቡ ምኞት የነበርና ዳግመኛም በታላላቅ ገዳማት ውስጥ የተሸሸጉትን የገድሏን መጻሕፍት ይሰበስብ ነበር ከአረብኛ ወደ ግዕዝና ወደ ሌሎች ቋንቋ ይተረጉም ነበር ስለዚህም ነገር በገዳሟ ጐረቤቶች የሚኖሩ የቤተ ክርስቲያኗን ገንዘብ የለመዱ የገዳሟን እንጨቶች የሚቈርጡና ለምለም ሳሯን የሚያጭዱ ሰዎች ሁሉ የከብቶቻችን መሰማሪያ ትሆን ዘንድ የቀድሞ አባቶች ይህችን አገር ሰጡን በማለት ጠሉት የወደድነውን እንሾም የጠላነውን እንሽር ዘንድ በእርሷ ላይ መብታለን ያዘንና ያስተዳድረን ዘንድ የሚችል የለም በሕጋችንና በስርዓታችን የሚያዝ ማን ነው በማለት እርሱም በገዳማቱ ማዕበር ሕግ ይከራከራቸው ነበር ያን ጊዜም በእርሱ ላይ እንቅፋትን ይፈልጉ ዘንድ ተማከሩ በአንዲት ችግረኛ ሴትም ላይ ምክንያት አደረጉም ይህን መነኩሴ በዝሙስ ሥራ ወይም ከርሱ ጸነስኩ በማለት ብትጥዩ እኛ ብዙ ወርቅንና ብርን እንሰጥሻለን አሏት ያን ጊዜም ወርቅንና ብርንም በመስጠት አስጨነቋት ይህን መነኩሴ በዚህ ሥራ ካላሳፈር ነው በዘመናችን ሁሉ እኛ ፍጹም ረፍትን አናገኝም እያሉ መጽሐፍ ብራቸውም በምድረ በዳ ይጥላሉ ወርቃቸውም ትቢያ ይሆናል ከእግዚአብሔር መክሰፍት ማያደናቸውም እንዳለ ከዚህ በኋላ ለዚህ ነገር ምስክር ካገኘን በአገራችን ውስጥ የምንኩስናውን ያረከሰ ለዚህም ነገር ምስክር አለን ብለን ይህን አይለኛ መነኩሴን ከሰው ዘንድ ወደ አገረ ገዡ እያሉ እርስ በርሳቸው ተነጋገሩ ይህንንም ብለው ወደ አገረ ገዡ ሄዱ የክሱን ነገር ሁሉ ነገሩት እርሱም የነገር ሥራ ቃላቸውንም ሰማቸው በእግር ብረት እጆቹንና እግሮቹን አስረው ያንን መነኩሴ ያመጡት ዘንድ በቁጣ አዘዘም ያችንም ሴት ከእርሱ ጋር ስለዚህም ሁለቱን ከገዢ ፊት አደረሷቸው ለየብቻቸውም መረምሯቸው የአም መነኩሴ መለሰም እንዲህም አለም ከአንድ እግዚአብሔር በቀር ንጹሕ የለም ያን አርባ ጊዜ ግርፋቶችን ይገርፉት ዘንድ አዘዘም ያም መነኩሴ በንጉሥ በንጉስ ድርጣደስ እጅ የተቀበለችውን የብጽሕት ቅዱስ ታርሴማን ግርፋት እያሰበ በምስጋና ተቀበለም ወታደሮችን በገረፉት ጊዜ በምድር ላይ በላዩ ተጋርዳ በርሱ ፈንታ ተገረፈችለት እርሱንም ያዩ ሰዎች አደነቁ ፈጥነውም አነሱት የስጋው መን በመታጠቢያ ቤት የታጠበ መሰለም ይችንም ሴት በገዥው ፊት ይህ የመነኩሴ በዝሙ ሥራ ካንቺ ጋር በእውነተኛ ነ ውስጥ ያለውስ የእርሱ አላት ይች ሴትም እነዚህ ክፉ ሰዎች ስላስገደዱኝና ስላስጨነቁኝ ብርንና ወርቅን ከመውደድ የተነሣ በአሥረት ምስክር ለመሆን ስለ ተዘጋጀው እግዚአብሔር አምላኬ ኃጢአቴን ሁሉ ይቅር ይበለኛለች ይህን ጻድቅ ሰው ግን ፈጽሞ አላውቀውም ያለ ዛሬም ፊቱን አላየሁትም በማዕፀን ያለው ይህን መነኩሴ ከከሰሱት የአንዱ ሰው ነው ብላ በጉባኤው ፊት ሁሉ ወርቁንና ብሩን በተነችው ያገዥም ከሳሾችን አርባ ቀን ያህል አሰራቸው ያንን ጻድቅ መነኩሴ ግን በትልቅ ክብር አከበረው የብፅዕት ቅዱስ ታርሴማ ቦታ ተብላ በምትጠራው በዚያሽ ቦታ ላይ ማሰለጠነው እነዚህ ከሳሶችም ከተፈቱ በኋላ በዚያ ጻድቅ መነኩሴ ግርበታች ሰገዱ ለቃሉም ታዘዙም ፈቃዱንም አደረጉም በቅዱሳን ጸሎትም እስከ ሞታቸውም ቀን ድረስ ለደብሮ አገልጋዮች ታዛዦኑ ጸሎቷና በረከቷ ከሁላችን ጋር ለዘላለሙ ይኖር